በዓለማችን በፍጥነት እየተስፋፋ የሚገኘው የኮሮና ቫይረስ ኢትዮጵያ ውስጥ መከሰቱ ይፋ መሆኑ ከተሰማ ሰነባብተናል ይሁን እንጂ የጥንቃቄ መልእክቶችን በትክክለኛው መንገድ በመተግበር ችግሮች በስፋት ይስተዋላሉ በዚሁ ጉዳይ ለተለያዩ እምነት ተከታዮች መልእክት ያስተላለፉ የሃይማኖት አባቶችም ሰዎች ያኗኗር ዘቢያቸው እንዲያሻሽሉና የጥንቃቄ መልእክቶችን በአግባቡ እንዲተገብሩ ጥሪ አቅርበዋል ስለዚህ ይህንን ገዳይ በሽታ ተሸሽገን ተደብቀን ማለፍ አለብን ከየት ነው የምንሸሸገው ከበሽታው ከየት ነው የምንደበቀው ከበሽታው ከበሽታው መደበቂያው ምንድን ነው በዝርዝር ባለሙያዎች ያስቀመጡልን መስፈርቶች አሉ እነሱን እንጠቀምባቸው በሌላ መልኩ ደግሞ ሃይማኖታችን የሚሰጠን መመሪያ አለው አሁንም ደግመን ደጋግመን በዚህ ሰሞንም ከቅዱስ ፓትርያርኩ ጀምሮ ቅዱስ ሲኖዶስ መግለጫ እየሰጠ ሰንብቷል እንጠቀምባቸው እነዚህን እስከተጠቀምን ድረስ መከራው ያልፋል ፈተናውም ያልፋልና ቸላ እንበል ግዴለሾች አንሁን ነቢዩ ለ ላት ሰላም ላይሬዱ ሙሲሑን አላ ሙሪድ ይላሉ የታመመው ሰውየ ጤነኛማው ሰውየ እታመመው ቤት እንዳይገባ ይላሉ ይሄ ጥንቃቄ ነው ራሱ ልክ ጥንቃቄ የሌለ መስሎ ልቅ በሆነ ሰዓት አሁን ሰው ዝም ብሎ ነው እየታየ ልክ በቴሌቪዥን ሲያየው ሌላ ቦታ በአሻጋሪ እንደሚመለከተው ግን ግሩስር ሊደርስ ስለሚችል ጥንቃቄ ማድረግ ይገባል ጥንቃቄ ይጠብቀሃል ማስተዋልም ይጋርድሃል ስለሚል በምሳሌ ምዕራፍ ሁለት ቁጥር አንድ ላይ ይሄንን በማወቅ አማኞች ባለመዘናጋት እጆቻችንን መታጠብ ልዩ ልዩ ስብሰባዎችን እነሱንም ሁሉ በመቀነስ እንደተባለውም ደግሞ ዘርዘርም በማለት እና ለማህበረሰቡም ደግሞ ያለብን ሀላፊነት በተገቢ ሁኔታ በመጠበቅ ኃላፊነታችን እንድንወጣ እቤታችን እስኪገባ ድረስ መጠበቁ ሞኝነትም ነው ብዬ ነው ማምነው ሰው መጸለይ ያለበት ይጸልይ መጸለይ ያለብን እርግጥ ነው አምልኮ ቦታ ስንሄድም ተጠንቅቀን ሳንበዛ እንደ በፊቱ ሳንሆን አሁን እንደሱ ስላልሆነ በጣም በመቀራረብ የሚመጣው ችግር እያወቅ ነው ነው ሳይንሱም የሚነግረን ይሄ ነው በውጭ ሀገርም ሰዎች እየሞቱ እናያለን ይህንን ካየን ያንን ነገር ማስተካከል የምናደርጋቸውን ሰላምታዎቹን መቀየር ነው ለምን የግድ ልክ ባህላችን የጠፋ አይነት ተደርጎ ማሰቡ ትንሽ የተሳሳት አመለካከት ይመስለኛል ስለለመድ ነው ወዲያውም ይመጣልን መጨባበጡ መተቃቀፉ ሰላምታ መሰጣጣቱ ነው ግን አሁን ጊዜው አይደለም የሃይማኖት አባቶች በዚህ አስቸጋሪ ምርትን የሚደብቁና ያለ አግባብ ዋጋ ጭማሪ የሚያደርጉ ነጋዴዎችም ከየእምነቱ አስተምህሮ ተቀባይነት የሌለው ተግባር በመሆኑ ከድርጊታቸው እንዲታረሙ አሳስበዋል ወገን በወገኑ ላይ ጨካኝ ሆኖ ወገን እንደ ቅጠል እየረገፈ እያየ በየቤቱ እየዋለ እያየ ትንሽ ትልቅ ሳይባል ጠቢባኑ ባለሙያዎቹ ሀኪም እገሌ ካህን ሳይባል እንደ ቅጠል እየረገፈ እያየ አትራፊ ሆኖ ለመኖር በዚህ ዓለም የሚደረገው ስግብግብነት ነው የቀርታ እንደ ሃይማኖት የእንዲህ አይነቱን ስግብግብነት አንደኛ እንደ ኢትዮጵያዊነት ኢትዮጵያዊነትን አይገልጽም ኢትዮጵያዊነት የሚገልጸው ያለውን በችግር ጊዜ ተካፍሎ መብላት ነው ያለውን በችግር ጊዜ ተባብሮ ተዛዝኖ መብላት ነው አብረን እንሙት አብረን እንኑር አብረን እግዚአብሔር እስከፈቀደ ድረስ ይህንን የችግር ዘመን እንሻገር የሚባልበት ጊዜ እንጂ ዝም ብሎ ባላስፈላጊ ትርፍ ለመበልጸግ ሰው መሆኑን ረስቶ ሰው መሆንንም መርሳት ነው ሟች መሆኑን ታማሚ መሆንን ረስቶ አይኑ እያየ ጀሮው እየሰማ ጀሮም እንዳልሰማ አይኑም እንዳላየ ልቡም አልደነግጥ ብሎ በዚህ መልኩ የተሰማራ ወገን ስለ እግዚአብሔር አላስፈላጊ ነውና ከእንዲህ አይነት ራቆ አገራችን አገራችን እንዳልሆነ አይነት የሚመስልበት ነገር አለ በዚህ አጋጣሚ ሰው የሰውን የወገኖቻችንን ህይወት ለማትረፍ ነው እንጂ ከሰዎች ከኛ ህዝብ ለማትረፍ ገንዘብ ለማግበስበስ ዋጋ መጨመር መደበቅ ይሄ በፈጣሪ ፊት ማንን የሚያስደስትም ነገር አይ ነውርም ነው ብልግናም ነው ብዙ ነገር ማለት ይቻላል እና ኃጢአትም ነው ብዬ ነው ምለው እህልን አከማችቶ መጋዘን ደብቆ ውድ ቦታ ማድረስ ውድ እንዲገበያን እንዲንር ማድረግ በሃይማኖት የተከለከለ ስለሆነ እዚ ላይ የተሰማራችሁ ነጋዶች እጃችሁን ብትቆጥቡ ብታነሱ የሚል ሀሳብ ምክር ለግሳለሁ የእምነት አባቶች የየእምነቱ ተከታዮች ሃይማኖታዊ ስርዓቶችን ሲፈጽሙ የሚተላለፉ የጥንቃቄ መልእክቶችን መሰረት በማድረግ እንዲያከናውኑ መክረዋል በሌላ በኩል የኮሮና ወረርሽኝን ለመከላከል የሚተላለፉ ወቅታዊ መልእክቶችን ሙስሊም ህብረተሰብ በንቃት በመከታተልና ተግባራዊ በማድረግ የራሱን የቤተሰቡንና የማህበረሰቡን ጤንነት መጠበቅ እንዳለበት የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት አሳሰበም ከፍተኛ ምክር ቤቱ ከሚመለከታቸው የመስጅድ ኢማሞችና አስተዳድሮች ጋር ውይይት በማካሄድ የጋራ ጋዜጣዊ መግለጫ ሰጥቷል አሻገሪ መንገሻ ተከታትሎታል በአለማችን በበርካታ አገራት እየተሰፋፋ ያለው የኮሮና ቫይረስ ወደ ሀገራችን ከገባ ጊዜ ጀምሮ የተለያዩ የጥንቃቄ መልእክቶች እየተላለፉ ይገኛሉ የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የኮሮና ቫይረስ ስርጭትን ለመከላከል ከሚመለከታቸው የመስጂድ ኢማሞችና አስተዳደሮች እንዲሁም ዑለማዎች ጋር ውይይት አድርጓል ከውይቱ በኋላም ከፍተኛ ምክር ቤቱ ህብረተሰቡ የሚተላለፉ ምልክቶችን ተግባራዊ በማድረግ የራሱን የቤተሰቡንና የህብረተሰቡን ጤንነት እንዲጠብቅ በመግለጫው አመላክተዋል አንደኛ ለዓለም ስጋት የሆነው የኮሮና ቫይረስ ስርጭት ለመከላከል በመንግስት የሚተላለፉ መመሪያዎችን ሙስሊሙ ህብረተሰብ በንቃት በመከታተል ተግባራዊ እንዲያደርግ እናሳስባለን ሁለተኛ ከጤና ጥበቃ ተቋማት የቫይረሱን መተላለፊያ መንገዶችና ምልክቶች እንዲሁም የመከላከያ መንገዶችን በሚመለከት በየጊዜ የሚተላለፉትን መልክቶችን ሙስሊሙ ህብረተሰብ በንቃት በመከታተል ከቸለልተኝነት በመውጣት ተግባራዊ እንዲያደርግ እንጠይቃለን ሶስተኛ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ሰብሳቢ ክቡር ዶክተር ተቀዳሚ ሙፍቲ ሼህ ኡመር ድሪስ ስለ ኮረና ቫይረስ ጥንቃቄ ያስተላለፉትን መመሪያና ምክር ሙስሊም ህብረተሰብ ተግባራዊ እንዲያደርግ እንጠይቃለን ሙስሊሙ ህብረተሰብ ከመቸውም ጊዜ በላይ ቁርአን በመቅራትና ዱዓ በማድረግ ፈጣሪውን እንዲለምንም የከፍተኛ ምክር ቤቱ ፕሬዚዳንት ሼህ ሰኤድ መሐመድ ዑመር አሳስበዋል አራተኛ መላው ሙስሊም ህብረተሰብ ከመቸውም ጊዜ በላይ አላህን በመገዛት ትእዛዞችን በመፈጸም የመጣብንን አሳሳቢ ችግር አላህ ስብንሁ ወተላ እንዲያነሳልን ቁርአን በመቅራት ዚክር በማብዛት ዱዓ በማድረግ ልመናችንን በማጠናከር በግልም ሆነ በቤተሰብ ደረጃ ዱዓ እንዲደረግ እናሳስባለን አምስተኛ በክልላችን የሁሉም መስጅዶች ኢማሞችና መስጅድ አስተዳደሮች የኮሮና ቫይረስን ለመከላከል የሚያስችሉ ስራዎችን በመመካከል ትኩረት ሰጣችሁ ሙስሊሙን በማንቃት ግንዛቤ በመፍጠር ጠንክራችሁ እንድትሰሩ አደራ እንላለን ስድስት እንደ ወቅታዊ የበሽታው ስርጭት ሁኔታ በቀጣይ ከመንግስትና ከኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ሰብሳቢ የሚተላለፉ ወቅታዊ መመሪያዎችን መላው ሙስሊም ህብረተሰብ በንቃት በመከታተል የራሱን የቤተሰቡንና የሌላውን ህብረተሰብ ጤና እንዲጠብቅ እናሳስባለን አላህ ስብንሁ ወተላ የኮረናም ሆነ ሌሎች በሽታዎችን ከአለም ያንሳልን መጋቢት 17 2012 ባህር ዳር ወሰላሙ አለይኩም ወረመቱላ ተላ ወበረካቱ መቄዶንያ የአርጋውያንና አእምሮ ህሙማን መርጃ ማዕከል መጋቢት 6 ቀን 2012 ዓ ም ባካሄደው የገቢ ማሰባሰቢያ ምርሃ ግብር አንድ መቶ ሁለት ሚሊዮን ብር ቃል እንደተገባለት አስታወቀ በማዕከሉ ከ ሰማኒያ በመቶ በላይ የሚሆኑት አረጋውያን በመሆናቸው ከኮሮና ቫይረስ ጋር ተያይዞ ልዩ ትኩረት ስለሚያስፈልጋቸው ለበሽታው መከላከያ ግብአቶች እርዳታ እንዲደረግለትም ማዕከሉ ጠይቋል አንዷ ለምናን ተጨማሪ ያለው መቄዶንያ ያረጋና ምሮ ህሙማን መርጃ ማዕከል ከጊዜ ወደ ጊዜ የእርዳታ አድማሱን እያሰፋ ይገኛል ማዕከሉ በአሁኑ ሰዓት የእንክብካቤ መጠኑን 10ሺ ለማድረስ በማሰብ በ12 ቢሊዮን ብር የባለ35 ወለል ህንፃ በማስገንባት ላይ ነው ለዚህ ግንባታ የሚውል ገቢ ማሰባሰቢያ ፕሮግራም በመጋቢ 6 2012 ዓ ም ባዘጋጀው 12 ሚሊዮን ብር ቃል እንደተገባለት ገልጾ ድጋፉን ላደረጉለት አካላት ምስጋና ማቅረቡን የማዕከሉ የጤና ጣቢያ ኃላፊ አቶ ማህተመ በቃሉ ተናግረዋል በመላው ዓለም ላይ ያሉ ኢትዮጵያውያን ወገኖቻችን ለመቀዶዳ አጋርነታቸውን ደጋፊነታቸውን ለወገን ደራሽነታቸውን ያሳዩበት ታላቅ ፕሮግራም የገቢ ማሰባሰቢያ ፕሮግራሙ ከእቅድ በላይ ተሳክቶልናል 30 ሚሊዮን ብር አቀደን 102 ሚሊዮን ብር ቃል የተገባ አግኝተናል በመቄዶንያ አረጋያና አይምሮ ማመርጃ ስምና በአረጋያን ስም ምስጋናችንን በማቅረብ እንወዳለን ማዕከሉ በአሁኑ ሰዓት ሁለት ገደማ አረጋውያንን እየተንከባከበ ይገኛል የኮሮና ወረርሽኝ በሀገራችን ከተከሰተበት ጊዜ ጀምሮም ወደ ግቢያቸው የሚወጡና የሚገቡ ሰዎችን እንቅስቃሴ አረጋያኖቹን እንዳያጠቃ በሚል ገደብ ተጥሎበታል ለተረጆቹን ክብካቤ የሚጠቀሙበት የእጅጓን ጥረት አጋጥሞታል ከዚህ ባለፈም ያጋጠመውን በእድሜ ምክንያት ከኮሮና ቫይረስ አረጋውያኖቹ እንዳይጋለጡ መንከባከቢያ ግባት ጥረት መላ ኢትዮጵያና ተቋማት እንዲደግፉት አቶ ማህተመ ይጠይቃሉ ግቢያችን ውስጥ ሰብስበን ከምንጦራቸው ሰዎች ከ ፐርሰንት በላይ አረጋያን የእድሜ ባለጸጎች ናቸው ይህንን ኮሮና ቫይረስ የምንከላከልበትን ማቴሪያሎች እንድትረዱን ሳሙና የእጅ ጓንት ማክስ አልኮል እንዲሁም ድንገት ቢከሰት ብላይ የተዘጋጀ አልጋዎች አሉ እነዚህ በቃ ያስፈልጋሉ የሚሊዮን እርዳታዎች እንድታደርጉልን በአረጋይን ስም ጠይቃለሁ ሜቄዶንያ ተደራሽነቱን በተለያዩ አካባቢዎች ለማሳደግ እየሰራ ነው በድሬዳዋ ሺ ካሪ ሜትር ቦታ የተቀበለ ሲሆን በአዳማ መቶ ወለጋ ትግራይ ሂደቶችን በማከናወን ላይ ይገኛል በባህርዳር በተቀበለው ቦታ ላይ ግን በቅርቡ የእንክብካቤ ስራውን ይጀምራል በመጀመሪያነት በግንባር ቀደምነት የአማራ ክልል ርዕሰ መስተዳድር 10 ካሪ ሜትር በነፃ ሰጥቶን መቄዶንያ በቅርብ ባህር ዳር ላይ ግንባታ በመጀመር ለችግሩ ተጋላጭ የሆኑ ወገኖቻችንን በቦታቸው በተወለዱበት ባደጉበት በሚያውቁት ቦታ ላይ ሄደን ለመርዳት እየሰራ ነው በቅርቡ ድሬዳዋ አዳማ ወለጋ ትግራይ ቦታ ርክክቦች እየተደረጉ ናቸው ወደ መቱ ላይም እንደዚህ ተሰጥቶናል